ሰላም ጤና ይስጥልን እንዴት አላችሁ የባራ ቲክ ቤተሰቦች ተስፋ ነኝ ዛሬ ደግሞ በአዲስ ቪዲዮ በድጋሚ ተገናኝተናል crypthub.pro በተባለ ክላውድ ማይኒንግ ፍሪ ሌጂት ኦር ደግሞ ህጋዊ የሆነ ሳይት ነው ይችላልችሁ የምታውቁት በመጀመሪያ ግን እያንዳንዱን ነገር ከማየታችን በፊት ለባራ ቲክ አዲስ የሆናችሁ ሰብስክራይብ እንድታደርጉ የደውል ምልክቷን ኦል በማድረግ ደግሞ ሁሉ የምለቃቸው ቪዲዮዎች እንዲደርሱ እንዲሁም ደግሞ ይሄን ቪዲዮ ላይክ በማድረግ በመጀመር ተብርታቱኝ ባክብሮት ጋብዛለሁ ወደታች ወረድ ወረድ ንበርና ይሄን እንግዲህ በፍሪ ምንም ኢንቨስት አታርጉ ማይን የምታርጉበት ዌብሳይት ሲሆን ይሄው እዚህ ጋር ትሮን በTRX 151.54 ማይን አርክ ያለውኝ ሚኒመም ዊዝድራሉ 150 TRX ይለኛል አሁን ይሄንን ወጪ ያረገን ምንናይ ይሆናል ማለት ነው እስከ ቪዲዮ መጨረሻ ግን ምንም ስኪፕ ሳትሉ በማየት እንድትተባበሩና እውነታውን እስከማረጋገጥ ድረስ እንደሚከፍል እንደማይከፍል ልጅት ነው አይደለም የሚለውን እስከማረጋገጥ ድረስ አብራችሁኝ ስለምትቆዩ ባክብሮት ጋብዛለሁ አሁን ቀጥታ ወደ ላይ እንወጣና ከላይ 3 ሰረዛለች እዚች ጋር እሷን አንድ ጊዜ እንጫናታለን ልክ እሷን ስንጫናት እንደዚህ ከፍትልናል ከዛም እንደምን እናደርገው እዚህ ጋር withdraw ምትላለች እሷን አንድ ጊዜ እንጫናለን ልክ withdraw ምትለውን አንድ ጊዜ ስንጫን መሙላት ያለብን ነገር ካለ የመጀመሪያው ላይ በመንደኑ ማይን ያደርግ ነው ቅድም ብያቸዋለሁ በTRX ወይ በትሮን ነው ስለዚህ እንመርጥለታለን TRX ያው ትሮን 151.5378 አለኝ አማውንት ለምሳሌ እዚህ ጋር አሁን እኔ 150 ዶላር ግብዬ ልዘዘው ከዛ በኋላ መንደኑ ዋሌት አድሬሲንግ ቀጥታ የት ነው ማገኘው ትረስት ዋሌት ላይ እንሄዳለን ልክ ትረስት ዋሌት ላይ እንከፍትና TRX ከዛ ሪሲቭ እንለዋለን አድሬሲን ኮፒ ለዋለሁ ኮፒ አድሬስ እሺ ከዛ እመለሳለሁ ኢንተር ዋሌት አድሬስ ይለኛል እዚህ ጋር ፔስት ለዋለሁ ከዛ እዚህ ጋር ምንድነው withdraw የሚለውን እንጠይቃለሁ ማለት ነው withdraw the application for payment is created አሁን ሪኩዌስቴን ጠይቄያለሁኝ ባላንሴን እዚህ ጋር እንመጣና እስቲ ዳሽቦርድ ላይ እናየዋለን 151 ነበር አሁን ዳሽቦርድ ላይ 151 ነበር ያው ትሮን ቫሌ ስንት ሆኗል 1.54 ሆኗል ከዛ ስታተስ ለማወቅ ደግሞ እዚህ ጋር እንመጣና ከዛ withdraw የሚለው ጋር ከታች እንመጣና ሂስትሪ ስናየው ይሄው እዚህ ጋር ስታተሱ 150 TRX request ነው pending ነው ስለዚህ እስከሚገባ እንጠብቅና ልክ ሲገባ ደግሞ ድጋሚ እንገናኛለን እስከዛ ላይክ ያደርጋችሁ እንድትጠብቁ ባክብሮት ጋብዛለሁ ከ24 ሰዓት በኋላ እንግዲህ ድጋሚ ተገናኝተናል ይሄው እዚህ ጋር እንደምትመለከቱት እንግዲህ ትላንት 150 TRX withdraw ጠይቀ ነበር ከዛ በኋላ በ24 ሰዓት ውስጥ ወደ 2.6 TRX ደርሶልኛል ከፍሎኛል ወይስ አልከፈለኝም የሚለውን አብረን እናየው ይሆናል እስከዛ ይሄን ቪዲዮ ላይክ በማድረግ እንድታበረታቱኝ ባክብሮት ጠይቃለሁ ወደ ላይው ጋር እንመጣና 3 ሰረዟን አንድ ጊዜ እንጫናታለን ከዛ ልክ እሷን ከተጫንም በኋላ እዚህ ጋር ወረድ ብለን ሶስተኛ ላይ withdraw ምትሏን እናያታለን ትላንት withdraw የጠየቀነው ስታተስ ለማየት ማለት ከዛ ወረድ ስንል history withdraw history ይሄው እንደምትመለከቱት 150 TRX በ24 ሰዓት ውስጥ ስታውን pending ነው ምንም አልከፈለኝም ማለት ነው ስለዚህ ይሄ ሳይት legit ነበር የሚለው በ26 2 ሰዓት ላይ የጠየቁት ይሄው ዛሬ እንግዲህ ስንት ሰዓት ሆኗል 10 ሰዓት አልፏል ማለት ነው ስለዚህ crypthub.pro የተባለ ዌብሳይት አይከፍልም ማለት ነው እዚህ ላይ ምንም ነገር ኢንቨስት እንዳታረጉ እንዲሁም ደግሞ ሌላ ማረጋገጫችን ሁሉ ጊዜ እንደምናረጋው ትረስት ፓይለት ላይ እንመጣለን ያለው ሬቲንግ 3 ነው የመጀመሪያው spent money to mine XRP and the minimum ይላል ይሄው እዚህ ጋር 20 XRP minimum ሞልቼ ሪኩዌስት ጠይቄ ነበር ግን 3 ሳምንት ከጠየቁኝ አልከፈለኝም ብሏል ለዛ ማንድ ነው ሬቲንግ የሰጠው እዚህ ጋር ስካም ሳይት ይላል ስካም ሳይት ዶንት ትራይ ቱ ማይን እዚ ማይን ለማድረግ እንዳትመክሩ አጭበርባሪ ነው ይላል ነው ስለዚህ ይሄ ሳይት አጭበርባሪ ነው አይከፍልም ውሸታም ናቸው ምንም አይነት ገንዘብም ይሁን ምናምን ኢንቨስት እንዳታረጉ ለባራ ቴክ አዲስ ሆናችሁ ሰብስክራይብ አርጉ በሌላ ቪዲዮ እስክንገናኝ ቻው